የተንቢ የተንቢ አበሩስ ይኸርኹ ባዘራይ ይኸርኹ እንማኹ የተንቢ የብሳቢ በላለዴ ድምጣ ባፈንተን ባሆን ወሄም ነሪሞ የሁም ስለፎች ሙይ ያሄጎታሽ ኮስራን እንቀርው ሄቃሩ መስቀር በምሩ መስቀር ዝያኸ የታዘበው ይኸማ ባኔ ቃር ዛታይ መስርባና የገን ይኸማ በኸርም ግን ባን እንደ ቃር ያባንኹ መደር በነኹን ቃር ዝከፈኹ ማከበርኹንም በሮቱ ሰላም እንዴት ቆያችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬ ደግሞ እኛ ጋር ሀገር ቤት የሴቶች መስቀል በሚባል ቀን የሚበላውን የጎመን ክትፎ አሰራር ነው ይዤላችሁ የመጣሁት በጣም ቀላል በሆነ መልኩ አጠገባችን በሚገኝ ነገር በቀላሉ እንሰራዋለን ማለት ነው ዛሬ ደግሞ ይሄን ቪዲዮ ኮላቦሬት አድርገን የሰራነው ከጣም ኪችን ጋር ነው ጣም ኪችንን እስከዛሬ ያላወቃችሁት ሰብስክራይብ ያላደረጋችሁት ሰዎች ብዙ ነገር አምልጧችኋል የእውነት ነው ማለትችሁ በጣም ብዙ የሚገራርሙ ባህላዊ ምግቦችን ሰርታለች በሚደንቅ መልኩ እኛ ይከብዳሉ ብለን እናስባቸው እነሚጥሚጣ ከሀገር ቤት ተሸክመን የምንመጣቸው ሚጥሚጣ እሷ ቤቷ ውስጥ በቀላሉ አዘጋጅታለናለች ሄዳችሁ ሰብስክራይብ አድርጓት ሊንኳን ኮሜንት ላይ የመጀመሪያው ላይ አስቀምጣላችኋለሁኝ አሁን ደግሞ ይሄንን እቆት የተባለውን ባህላዊ ምግብ ሰርታለናለች ሄዳችሁ ቤቷን ጎብኝት አድርጉ እኔ ደግሞ ለዛሬ ወደ አዘጋጀሁላችሁ ስራ ስንሄድ ጎመን ያስፈልገናል በደንብ አድርጌ አጥቤ ውሃው ተንጠፍጥፎ የተዘጋጀ ጎመን ነው ጎመን ክትፏችን የምንሰራው እንጨቱን ብቻ ነው ወይም ደግሞ ግንዱን ብቻ ነው የምንሰራው ማለት ነው ግንዱ ብቻ የሚሰራ የጎመን ክትፎ አገር ቤት ራሱ የተመረጠ ክትፎ ነው ከዚህ በፊት ሙሉን ጎመን ክትፎ ሰርቻለሁ ሙሉን እንጨቱንም ቀጠሉንም ማለት ነው አሁን ደግሞ በጣም የተወደደውን ስፔሻል ጎመን ክትፎ የተባለውን አገር ቤት የጎመን ክትፎ ነው ዛሬ የምንሰራው ማለት ነው በእንጨቱ ብቻ በጣም ምርጥ የሆነ የጎመን ክትፎ እንሰራለን ማለት ነው ስለዚህ ጎመናችንን መጀመሪያ ቀጠሉን እናወጣለን ቀጠሉን ምን እንደምሰራበት ከዚህ ቪዲዮ በፊት ሰርቻ ሳይቻችኋለሁኝ በሚቀጥለው ቪዲዮ ደግሞ ከዚሁ ከጎመን ቀጠል ያዘጋጀሁት ካሺ የተባለውን በሴቶች መስቀል ቀን የሚበላውን የአይባ ሰራር ደግሞ ይዤላችሁ መጣለሁኝ ማለት ነው በቃ ልክ እንደዚህ አድርገን ቆሻሻውን ወይም ደግሞ ይሄ ቆዳው የማይታኘከውን ፓርት በደንብ አርገን ለጠና አስወግደን እናዘጋጀዋለን ማለት ነው የኔ ጎመን እንደምታዩት በጣም ፍሬሽ ጎመን ነው እንዳያችሁት ምንም ያነሐል ነው ቆሻሻ የለውም ስለዚህ እንደዚህ አስተካክለን ቀንጥሰን ከጨረስን በኋላ የሚቀጥለው ስራችን የሚሆነው መክተፍ ነው ማለት ነው አጥበን አስተካክለን ስለመጣ ነው ደግመን ማጠብ አይጠበቅብንም ያምብር ክትፎ እንዳንቾት ነው አምብረና ዘ አጠብኩም የጠርኩም አጨጨታ ብቻውን ቾት ነው ያና ያምብር ክትፎ እንዳ ቅጠል ቅጠረታ እንጎድቃር እንቾት ነው ፈቴ በሮቱ ዝካ አጨጨታ ይከርኩን ታነ የጠርኩን ታና አስጋጀሁንም ተካንቄ ንቃረም ታና በዛነ ንቃረም ታና ወፍኔ ንቃንም ደግሞ ታና ቀጥኔ መሐከለኛ የፈነንታነ ንከትፍኔት ያምብረንዳ በሮቱ ያምብር ክትፎንዳ ተተክሮ ተንዳ ይፍቴ ዝካ ክትፎተንዳ ያንቀ ያምብር ክትፎንዳ ንቃ ፍርፍሬ ባለ ደስ ይብር ያምብር ክትፎ ይፈርንዳነ እያ በገነም ደግሞ ያሸሁ ያምብር ክትፎ ከተፈንታነ ቲቸኩ ያነ ያሸፋነ በሮቱ የኸሬ ደሞ ንቃ ልዩነትም ያነነ ኸሬ ዝካ ከተፍነንታነ ትንቸክኔው ንቃ ደስ ይብራነ ያንቀ አምቦካው ሄቃር ልካን ጀማለቀ ያምብር ክትፎ ይፈርንደ ያንቀ በሮቱ ጎመን ክትፏችን ዝም ብለን ቀቅለን سنከትፈውና ከትፈን سنቀቅለው በጣም ትልቅ ልዩነት አለው ተቀቅሎ የሚከተፈው የጎመን ክትፎ መጨረሻ ላይ ቡክት ያለ የጎመን ክትፎ ነው የሚሆነው እንደዚህ ግን ከትፈን سنቀቅለው በጣም ደስ የሚል ፍርፍር ያለ ቆንጆ ጎመን ክትፎ ነው የሚሆንልን በጣም ትልቅ ልዩነት አለው እናም ደግሞ የጎመን ክትፎን ይማቀው እንደዚህ ተከትፎ በደንብ ተደርጎ ኢቭን በመጣድ ራሱ እናቶቻችን ጥብስ ያደርጉታል መጀመሪያ ከመቀቀላቸው በፊት ማለት ነው እናም ደግሞ ሲበስል ትንሽ ከተፍ ከተፍ ስለምናደርገው ብዙ እንዳይበተንብን ትንሽ ያዝ ያዝ እንዲል ስለምንከትፈው ብዙ ሳናደቀው ነው መክተፍ ያለብን አሁን ከማብሰላችን በፊት ማለት ነው ከዛ እኔ ዛሬ እንሰርፋት ነው የምጠቀመው በድስት አብሰል ትችላላችሁ እዚህ ጋር ውሃ ፈቶልኛል ትንሽ ጨው አድርግበትና ጎመኔን መቀቀል ጀምራለሁ ማለት ነው አምብረና ዝታዘቦይ ከማ ከተፈም ጀፈርኩም ያበዝድስት ወጠቀማነ በንጎድስትን ተጠቀመው ትችለቦ ወጥ ብንቾት ንጎድስት አብስሮትም ትችለቦ በሮቱ ኸና ፈላም ሪቃራሱ ኸራውንታነ የጣም ይኸርኒ ከማ በቃ በዛታ ከከሁንታነ ይፍቅታና አቦሰንቴ በሮቱ ከዛ በደንብ ከደን አድርገን ቢያንስ ለ3 ሰዓት ያህል ሃይ ፕሬሸር ላይ ነው ያድርገ ያበሰልኩት ያው እንጨቱ ብቻ ስለሆነ ጊዜ ይወስዳል በደንብ እንዲበስል ደግሞ ጊዜ ሰተነው እና በስለዋለን ማለት ነው እንደነገርኳችሁ የጎመን ክትፎ አድካሚ ስራው የሚያልቀው መጀመሪያ ላይ ነው ካሁን በኋላ ሪላክስ ያደረግን ኢንጆይ ያደረግን የምንሰራው ስራ ነው ማለት ነው ጎመኔ ልክ ሊደርስ አካባቢ ላይ ቅጠል አዘጋጃለሁ ጠደሴን ለመቁረጥ ማለት ነው ቅጠላችን እንዲታዘዝና ፍሌክሲብል እንዲሆን እንደዚህ ለብስ እናደርገው
ሞር ወደ አረንጓዴነት ሲቀየር በቃ ቀጠላችን በነንብ መታዘዝ ይጀምራል ማለት ነው። ጥለስ ለማድረግ እንዲታዘዝልን እንደፈለግን ለማጣጣፍ እንዲመቸን እንደዚህ ለብ እናደርጋለን። አያችሁት ሞር አረንጓዴ የሆነ ይሄዳል ፍሌክሲብል ሲሆንና ሊታዘዝ ሲል እንደዚህ አረንጓዴ የሆነ ይሄዳል ማለት ነው። ብዙ ሳትሳና በዛ ብዙ ሳትካ በዛንበት ይደርቅብናል እንዳይደርቅብንና እንዳይቀደድብን ብዙ ሳትሳና በዛ ነው መቁረጥ ያለብን። ይሄው ጥለስ መስራት በጣም ቀላል ነው። እጥፍ እናደርጋለን፣ ደግመን እጥፍ እናደርጋለን። አሁንም ደግሞ 3 ማዘን አድርገን እንደዚህ እጥፍ እናደርጋለን። በቃ እንቆርጣለን ማለት ነው። በጣም ቀላል ነው ጥለስ መቁረጥ። አምብረንዳ ይሰረት ይሰራ በሩቱ ውሃ ጥለሰና አርጥ ተይዝ ጥለሰና ታዘቡ ውሃ ማዝጋጀሁን ጥለስ አርጦት ያሂር የጉራጌ ተከያነ የመስሬ ግን ዛም ታዘቡ ውሃ ማዝካ ጥፍ ጥፍ ተናቤኔ በቃ ጥለስ ይቸን እንደ በሩቱ ቃል እንደዚህ አድርገን ጥለሳችንን ቆርጠናል። ጎመናችን ደግሞ ከ3 ሰዓት ተኩል በኋላ ይሄው እንደዚህ ውሃው ምጥጥ አድርጎ ጨርሷል፣ ሬዲ ሆኗል ማለት ነው። እንደምፈልገው ሆኖ በስሏል። ስለዚህ አሁን ቦንፊት ነገር ገልበጥ አድርገውና በደንብ አድርጌ ውሃውን እጨምቀዋለሁኝ። አገር ቤት እናቶቻችን የጎመን ውሃ ልብ ያቃጥላል ይላሉ። ስለዚህ ውሃው በደንብ መውጣት አለበት። ከዛ ቀደም እንደነገርኳችሁ በደንብ አልከተፍኩትም መጀመሪያ ላይ። አሁን ትንሽ መክተፍ ስለፈለኩኝ ብትን ይልብናል። አሁን እንደዚሁ እንዳለ ቅቤ ብንጨምርበት አንደኛ ቅቤ ይጨርስብናል በጣም፣ ሁለተኛ ነገር ደግሞ በጣም ብትን ስለሚል እንደዛ እንዳይሆንብን ትንሽ ከተፍ ከተፍ አድርጋለሁኝ ሳላበዛ። አምብረና ተሶሳ ተኩላንቄ ዝሰናን ታዘቦ ይከማ የከርኩ ምካታ ጨመቅኩን ባውጣሁን አንቀ ቅሪቃሮ ከትፉናነ ታናበዛ ቤት በተን ቢከማን ቀርብትን በብዱ ቢከማ ቅሪቃሮ ከትፉንቲ እና ደግሞ ቀብን በጀፈር ቢከማ በሮቱ ንቃታና ደቀኔ መሐከለኛ ቢተታሩን ከትፍን ያነ ንቃር በደቀቀ ደሞ ቡክቲ ብረኸሬ ንቃል አድቅቆት የነብንደ ከቀቀልነው በኋላ ብዙ መክተፍ የለብንም እንደነገርኳችሁ። ቡክቲ ልብናል አንደኛ፣ ሁለተኛ ነገር ደግሞ ያው ሲታይም የጎመን ክትፎ አይመስልም ላይክ ወጥ ነው የሚመስለውና እንደዛ እንዳይሆንብን ክትፎ እንዲሆንልን ብትን ያለ እንዲሆንልን ብዙ ሳናቦካው ብዙ ሳንከትፈው መሐከለኛ አድርገን ቃንተዋለን። ይሄው እንደምታዩት በደንብ አስካሁን ብትን እንዳለ ነው። ግን ቅቤም እንዳይጨርስብን ስለሚረዳ እንደዚህ መክተፋችን ብትን ሲል በጣም ብዙ ቅቤ ይወስዳል። የፈለገ ቅቤ ብጨምሩበት አይበቃውም። የጎመን ክትፎ በርግጥ የትኛውም የጎመን ክትፎ ብዙ ቅቤ ነው የሚጨርሰው፣ ግን ይሄኛው ደግሞ ሞር ቅቤ ሴቭ እንድናደርግ ይረዳናል ማለት ነው። ከዛ በደንብ አድርጌ አሁንም ውሃውን ጨምቄ አወጣዋለሁኝ። አዶተ እንዳ ያምብርኻ ሂን መኬድ ብረማንኸረ ሂን እንዳ በመኬድ እንደኸማ እኻታ ጌኪሮ ጨምቆ ታውጦት ነረብ እንደ ዝካቤታና ይገክፍታና ጨምቂቱታና ወጣንቴ እኻታ በሮቱ። ከዛ በኋላ ውሃውን በደንብ አርቄ ጨምቄ ካወጣሁት በኋላ እዚህ ጋር ይሄው ጣባቴን አዘጋጅቻለሁ። ቅቤ እንደምንፈልገው ያህል ቅቤ ጨምሬያለሁ፣ 2 የሾርባ ማንኪያ ቅቤ። ከዛ ጨውና ኮሮሪማ ጨምራለሁ። አምብረንዳ ይገክፍ ሆምኻታ ጨምቁን ባውጣሁን አንቀያ ዘበዝካ ቢጥረና ነሬ ቢጥረና ቀሪ ቃርሳታና በዛ ለበቀ ሆንታና ለኮትሆን ምሳተና ቢጥረናና ሆንታነ ቀሪ ቃርቅብ ከናፎም ታንቄ ወካሸም ቅሪ ጋር አሶም ከናፎም በሮቱ ግማሽ የሼ ማንኪያ ግማሽ የሼ ማንኪያ ይኸር አሶም ወካሸም ከናፎም። እሳታችን ብዙ መብዛት የለበትም። ጣባታችን ሞቅ እንዲያደርግልን ብቻ ነው እሳቱን የለኮስኩት። ከዛ ጎመኑን አምጥተን እንጨምራለን። ጎመኑ መጀመሪያ ስታዘጋጁ ማአት ነው የሚመስለው፣ ግን ይውላችሁ ተቀቅሎ ውሃው ተጨምቆ ተከትፎ ሲዘጋጅ ይሄው እንደዚህ በጣም ትንሽዬ ነው የምትሆነውና መጀመሪያ ላይ እንዳትሸወዱ ብዙ ይመስልና መጨረሻ ግን ይሄው ነችን የምታክል ነው ነች ያ ሁሉ ጎመን ማለት ነው። ከዛ በቃ በደንብ አድርገን ከቅቤው ጋር ከቅመማችን ጋር በደንብ እሽት እናደርገዋለን። እንደነገርኳችሁ እሳታችን በጣም ሎ ላይ ነው መሆን ያለበት። ከዛ ልክ ጣባቱን ሞቅስልልኝ አወርደውና በደንብ አድርጌ ደግሞ አሸዋለሁኝ ማለት ነው። ከዛ ከዚህ በፊት እንደነገርኳችሁ እኔ ሚጥሚጣ ከውጭ ነው የምጨምረው። እሳት ላይ ያለ ሚጥሚጣ አይጨመርም ትለኛለች እናቴ፣ ጣሙ ይቀንሳል ስለምትለኝ ብዙ ጊዜ። ስለዚህ እኔም እንደዛ ነው ማደርገው። ደግሞ ልዩነቱን በጣም ስላየሁኝ እሳት ላይ ያለ ምንም ነገር ላይ ሚጥሚጣ አልጨምርም። ቅቤያችንን እየጨመርን ሚጥሚጣችንን እንደምንፈልገው አስተካክለን እንግዲህ እኛ በምንፈልገው መልኩ
ማዘጋጀት እንችላለን። እኔ ብዙ ቅቤ አልጨምርም እያየሁኝ እየጨመርኩትኝ ያለሁኝ እንጂ እናቶቻችን ሲሰሩ ቅቤውና ጎመን ክትፎ እኩል ለኩል ነው እንደውም አንድ አንድ ጊዜ የሚመስለውና ማአት ነው የሚጨምሩበት። ያው እነሱ ከብዙ ቆይታ በኋላ ስለሚመገቡ ያናህል አይጎዳቸውም። እኛ ደግሞ የተለያየ ነገር ላይ ያው ፋት ብዙ ስለምንመገብ ያናህል አስፈላጊ አይደለም መመጠን አለብን ቅቤውን ለማለት ያህል ነው። ቀምሽው ትንሽ ጨው ስላነሳው ትንሽ የጨው ጨምርበታለሁኝ እና ደግሞ ሚጥሚጣም እንደዚሁ ትንሽ ጨምርበታለሁ። ያምብር ክትፎ እንደ ያንቀርቀ ክሮታን ሸፍ አሁ ግን የሳርና ሆማ ቅብ ንቃት ተሰቦ በኋላ የክሮትሩት ሽለቦ በሮቱ ግን ደግሞ ዛም የጤና ሙሄ ቀራን ካልካይ ተበዛ ቢፈር ሙሄ ቀሩ ፈረም ባድርገን እንደዚህ እሽት አድርገን ካዘጋጀነው በኋላ ከዛ ይሄው እዚህ ጋር ጣባቴን አዘጋጅቻለሁ። ወደ ጣባታችን ማስተካከል ነው የቀረነው ማለት ነው። ያምብር ክትፎ እንደ ያሸሁይ ከማ ገከርኩን ታና ያሸሸሁንም አዝጋጀሁንም በሮቱ በዚህ ካዘ ቢጥርና ላይ በቢጥርና ቢርታና ፋደሞ አስተካክልታነ አዘጋጀቱ የቀፈሪ በሮቱ ከዛ ከላይም ደግሞ ቅቤ ፈሰስ እናደርግበታለን። ላቀራረቡ እንዲያምርልን ብዙም ቅቤ ስላላ በዛውን ከውስጥ ትንሽ የቅቤ ከላይ አፈስበታለሁ። በቃ አለቀ። ይሄንን ይመስላል መጨረሻው ማለት ነው። ጎመናችን የጎመን ክትፏችን ያምብር ክትፎ እንዳየከንን ባስተካከልን ያንቀ በፈርም ታቅሪ ቀርቅብ ከናሁም በዝካ ደግሞ ይወደረናሪ ይወደረ ሻንከረሽ ይወደረማ ቢኸር የምር ወያና ብቻ ግን ይወደረ ይመስርቃ ዛታነ ከፈን በሩቱ ይወደረ ቢነ ይሽታ መስቀር ምን መስቀር ከረም ይወደረ አንከረው ይመስቀር መስቀር ያው ያነ ቤት ስከፈሁንታነ ዛም ይመስርቃለ ከፖኸሪ ወደ ይመስርቃል አዝጋጀሁም እንግዲህ ይወደረ ገገታት ይቸንዳር በሮቱ ጎመናችን አዘጋጅተን ከጨረስን በኋላ እዚህ ጋር ምንጣፍ ነገር አንጠፍ ያለሁኝ አገር ቤት ይወደረ ይባላል። ራሱ አይደለም ይወደረ በርግጥ ተመሳሳዩ ነው። ይሄኛው ትንሽ ስለሚቀራረብ ይሄንን አዘጋጀሁኝ ያንን ኤንቫይሮንመንቱን ለማምጣት ማለት ነው። ያንን ስሜት ለማምጣት ይሄንን አዘጋጅቻለሁኝ። ባህላዊ ቤቶች ውስጥ የባህል ምግብ ቤቶች ውስጥ አይታችሁ ከሆነ የሚነጠፍ ከስል ጠረጴዛው ላይ የሚያነጥፉት ይወደረ ይባላል። ብዙ ጊዜ ለመስቀል ነው የሚነጠፈው እሱ ምንጣፍ ማለት ነው። ስለዚህ ሁሉንም አዘጋጅቻለሁ። ቆጮአችን ያው ጋግር ያለሁኝ ያሳይቻችኋለሁኝ። ያላያችሁ ሰዎች ደግሞ ሊንኩን አስቀምጥላችኋለሁኝ ከታች። ይሄንን የአይብ አሰራር ደግሞ ለየተለያየ የአይብ አሰራር ነው። በሚቀጥለው ስራይ ደግሞ ይሄን የአይብ አሰራር ይዤላችሁ መጣለሁኝ። ከዛ በቃ ይሁን በመንፈልገው መልኩ በቃ ማዘጋጀት ነው የቀረን ማለት ነው። መሬት ላይ ቢሆን በጣም ያምራል ግን ደግሞ እኔ ለመቅረጽ አልተመቸኝም እዛ ላይ ሞክሬ ማለት ነው። ስለዚህ ይሄንን ትልቁ ጠረጴዛ ይመርጫለሁኝ ለመቅረጽ ስለሚመች እዚህኛው ላይ ማረቅ ፈልጌያለሁኝ እንጂ መሬት ላይ ሲሆን በጣም ነው የሚያምረው። እዚህ ጋር ደግሞ እንደ ነገርኳችሁ ያንን ያገር ቤት ስሜት ለማምጣት ኩራዝ ለማዘጋጀት ሞክሬ ነበር ግን ደግሞ ትክክለኛውን ቆርቆሮ አጣሁኝ። ለኩራዝ የሚሆነው ጨርቅና ቆርቆሮ ስላጣሁኝ ነው እንጂ ኩራዝ ለማዘጋጀት አስቤ ነበር። ያንን ስሜት ለማምጣት እንደዚህ መብራት ነገር ደብዘዝ ያለ መብራት ነገር አዘጋጅቻለሁኝ። ትንሽ ደብዘዝ አድርገን ቤቱን እንደዚህኛ እንጆይ አድርገነዋል የሴቶች መስቀልን ማለት ነው። ያው ያገር ቤቱን ስሜት ለማምጣት ነው እንጂ ያናህል ማድረግ አይጠበቅባችሁም እናንተ። እኔ ደግሞ ያንን እንትን ስለምወደው በጣም ብዙም ትውስታ ደግሞ ስላለኝ ያንን ለማምጣት ሞክር ያለሁኝ ማለት ነው። ይሄንን ይመስላል ይሄው ያዘጋጀሁት። ከዛ አሁን እስቲ እስካሁን ድረስ የለፋንበት ደግሞ ቀምሼ አየዋለሁኝ ምን እንደሚመስል። ዝህ እንግዲህ ታዘበው ይኸማ ባኔ ቃር የገኔ ይኸማ በይኸርም ይሽታ መስቀር ቢያህ የቤዛታ ይመስርባነ በሮቱ ኩራዝ አዝጋጂ ሞከርኩን ባነ ግን ደግሞ ትክክለኛ የኩራዝ ይኸር ክር አነከፉ በሮቱ የኺኸሪ ዋንኸሪ ኩራዝ ቢረብር በቃ ገን ገግመታ ባነ የገፋሁ ይመስርሁ ዋነ። ብቻ ግን ይቸን መስቀር ጎይታ በባረ ብነብነ የኽርም ሰብ የበር እንደ ባንኸሪ ወይ በገኔ ገኔም ደግሞ ባንበሉ በዝሜ ቢኸር የገን ኸማውና ክብርን ያነ ጎይታ በባረ በሮቱ። ከዛ በኋላ ይኸው እንደዚህ ቅቤያችንን ጨምረን የምንፈልገውን ያህል አሁንም መመገብ ነው የቀረን ማለት ነው። ይሄንን ይመስላል የጎመን ክትፏችን። ብዙም ቅቤ አላበዛሁበትም። የጎመን ክትፎ ታውቃላችሁ በጣም ብዙ ቅቤ ነው የሚጨመርበት። እኔ ደግሞ ብዙ ቅቤ መጨመር አልፈለኩኝም። ይሄው በእንደዚህ መልኩ ቅቤያችንን መጥነን
ሰው ቅቤ በጣም ይፈልግ ሰው ካለ መጀመር ይችላል። ይሄ በጥለስ መመገቡ የሚጠቅመው በቃ ለዚህ ነው። ቅቤ ከጎን ታቀርባላችሁ፣ የሚፈልግ ሰው ጨምሮ መመገብ ይችላል፣ ቅቤውን ጨምሮ ማለት ነው። ከዛ ይሄው ጎመን ክትፏችን እንግዲህ እንዴት እንደሚጣፍጥ የእውነት ነው የምላችሁ፣ እኔ ቃል የለኝም። በጣም ትልቅ ልዩነት አለው የጎመን ክትፎ። ጎመኑን ከቅጠሉ ጋር አብሮ መቀቀልና እንደዚህ ግንዱን ብቻ መቀቀል በጣም ትልቅ ልዩነት ነው የሚያመጣው። በጣም የሚገርም የሚጣፍጥ ክትፎ ነው። የአይቡን አሰራር ደግሞ እንደነገርኳችሁ በሚቀጥለው ቪዲዮ ይዤላችሁ እመጣለሁኝ። ከመጀመሪያ ከለቀቁት የአይብ አሰራር በጣም የሚለይ የአይብ አሰራር ነው ይሄኛው አሰራር። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። ሰርታችሁ ሞክሩት። በጣም የሚጣፍጥ የጎመን ክትፎ ነው። ሰርታችሁ ከሞከራችሁ ደግሞ እዚሁ ቪዲዮ ላይ መታችሁ ኮመንታችሁን ብታስቀምጡልኝ በጣም ደስ ይለኛል። ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ስራ እስክንገናኝ በዚሁ ሰናበታችኋለሁ። ሰላም ሆኑልኝ። የኳ ጠበጥንኩ መቼ ነው ሆሜና ዛታ ይመስር ባነ አበሩ ሲያካኳኩ አበሩ ስክረቦ ዚህ መስር ያምር ክትፏ ደግሞ ትውተቦንታነ ብረቦ ብንጎድ ጋሞ ብንጎድ በመስቀር ሜናፍን ትራከብ ነዳር የኳ ቦሄ ጋር